ሰውነታችን በተለያየ ምክንያት ስብን ሊያከማች ይችላል። በጄኔቲክስ ወይም በዘር ሊሆን ይችላል፣ በእድሜ ሊሆን ይችላል፣ ደካማ በሆነ የአመጋገብ ባህል ሊሆን ይችላል። ከዛ በተጨማሪ ደግሞ በእንቅስቃሴ ሁኔታ ከፍተኛ ስብን ሊያከማች ይችላል። ያም ሆነ ይህ ግን ዋናውና ተጠያቂው መሰረታዊ ችግር ወይም ጉዳይ የሚባለው ደካማ የሆነ ሜታቦሊዝም በሰውነታችን ውስጥ መኖሩ ነው። ስለዚህ ደካማ ሜታቦሊዝም ያለው ሰው ከሌላው ሰው በተለየ መልኩ በቀላሉ ስብን ለማከማቸት ሰውነቱ ይችላል ማለት ነው። ስለዚህ በዛሬ ቪዲዮአችን ከስብ ለመላቀቅ ወይም ደግሞ ውፍረታችንን ለመቀነስ ይህንን ደካማ የሆነ ሜታቦሊዝም እንዴት አድርገን ማፍጠን እንችላለን፣ ሃው ቱ ቡስት አወር ሜታቦሊዝም የሚለውን በዛሬ ቪዲዮ የምንመለከት ይሆናል። ከእናንተ የሚጠበቀው ምንም አይደለም። ይሄ ቪዲዮ ለሌሎች እንዲደርስ በብዙዎች ዘንድ ተደራሽ እንዲሆን ሼር ማድረግ፣ ኮፒ ሊንክ ማድረግ ነው። ከዛ በተጨማሪ ደግሞ ሀሳብ አስተያየታችሁን የኮሜንት ሴክሽን ላይ ብታስቀምጡልኝ ደግሞ እኔን ያበረታታኛል፣ ለቀጣይ ስራ ደግሞ እንድነሳሳ ያግዘኛል። ይህን ነው ከእናንተ የምጠይቃችሁ። ለማንኛውም ከቪዲዮችን ጅማሮ እስከ ፍጻሜ ድረስ አብራችሁ እንድትቆዩ ጋበዝኩኝ። መልካም ጊዜ ይሆንላችሁ። ሜታቦሊዝማችንን ቡስት ለማድረግ የመጀመሪያው መንገድ ጡንቻን መጨመር ወይም በሰውነታችን ውስጥ ያለውን ሊን ማስ ከፍ እንዲል ማድረግ ነው። እንግዲህ ጡንቻችንን ለመጨመር አንደኛውና ዋነኛው ነገር የተለያዩ ክብደት ያላቸውን ነገሮች ማንሳት ወይም ደግሞ ሪዚስተንስ ትሬኒንጎችን ማድረግ ነው። የተለያየ ቪዲዮ ላይ ሰሞኑን እሰራበታለሁ ብዬ አስባለሁ እና የተለያየ ሰዎች ሴቶች ለምን ክብደት ያነሳሉ እንደዚህ እያሉ ያነሳሉ ወንድ ሊሆኑ ነው ወይ አይነት ነገር ማለት ነው። ይሄ ግን በጣም የተለየ ኮንሰፕት ነው። ምናልባት ካለማወቅ ሊሆን ይችላል ብዙ ሰዎች ይሄን የሚሉት። ነገር ግን ወንድ ክብደት ሲያነሳ እና ሴት ክብደት ስታነሳ እኩል የሆነ ፊድባክ ሰውነታቸው አያሳይም። ይህንም በሌላ ቪዲዮ እመጣበታለሁ። ለማንኛውም ግን እየሰራችሁ ጠብቁኝና ሴቶች ያንን ትችት ሰምታችሁ ክብደት ከማንሳት አትቆጠቡ። ለማንኛውም ይህንን ሀሳብ እንደያዛችሁ ግን አንደኛውና ዋነኛው ነገር ጡንቻችንን መጨመር ወይም የጡንቻ ማሳችንን ከፍ ማድረግ አንደኛው ሜታቦሊዝማችን እንዲፈጥን ያደርገናል። እንዴት? ለምን? ይህንን በደንብ ለመመልከት እንሞክር። ተጨማሪ ማስ ባመጣን ቁጥር ወይም ተጨማሪ መስል ባመጣን ቁጥር ምን እየሆነ ይመጣል ማለት ነው? ተጨማሪ የምናቃጥላቸው ካሎሪዎች ይበዛሉ። ጥያቄ አለ እዚህ ጋር። እንዴ ታዲያ እንደዛ ከሆነ ስብን መጨመሬ በራሱ ብዙ ካሎሪ እንዲያቃጥል አያደርግም ወይ ካልን፣ እዚህ ጋር ልዩነቱን በደንብ ማስቀመጥ ያስፈልጋል። ለምሳሌ አንድ ፓውንድ መስል ወይም በኪሎ ብንቀይረው ወደ 0.45 ግራም ኪሎግራም ጡንቻ በአንድ ቀን ውስጥ ረስት ደይ ላይ ማለት ያንን አንድ ፓውንድ ጡንቻ በአንድ ቀን ውስጥ ወደ 14 ካሎሪ ያቃጥላል ያለምንም እንቅስቃሴ። በተቃራኒው ደግሞ አንድ ፓውንድ ወይም ደግሞ 0.45 ኪሎ ግራም ስብ ደግሞ 2 ወይም 3 ካሎሪ ብቻ ነው የሚያቃጥለው። በመሃላቸው የ11 ካሎሪ ልዩነት አለ። ስለዚህ ለምሳሌ አንድ ሰው በ2 ወር ወይም በ3 ወር ውስጥ 1 ኪሎ ጨመረ ማለት ዝም ብሎ ተቀምጦ ኤክሰርሳይዝ ሳይሰራ በየቀኑ 28 ካሎሪ እያቃጠለ ይሄዳል ማለት ነው። ስብ ከሆነስ 5 ወይ 6 ካሎሪ ብቻ ነው የሚያቃጥለው ማለት ነው። ስለዚህ ተጨማሪ መስል አለ ማለት ምን ማለት ነው? ተጨማሪ ካሎሪ ለማቃጠል እድል ይኖረናል፣ ወይም ደግሞ በየጊዜው ካሎሪያችንን እያቃጠልን እንድንሄድ አማራጩ ይሰፋል ማለት ነው። ስለዚህ ተጨማሪ ጡንቻ በጨመርን ቁጥር ተጨማሪ የምናቃጥለውን ካሎሪ እየጨመርን እንሄዳለን ነው። ሁለተኛው ሃይ ኢንቴንሲቲ ኢንተርቫል ትሬኒንጎች ናቸው። ምን ማለት ነው? ሃይ ኢንቴንሲቲ ኢንተርቫል ትሬኒንግ ማለት በአጭር ጊዜ ውስጥ ከፍተኛ ኢነርጂን በመጠቀም ወይም ደግሞ ከፍተኛ የኦክሲጅንን መጠን በመጠቀም የልብ ምታችንን ከፍ በማድረግ የምንሰራቸው ስራዎች ናቸው። በዝርዝር ምንላቸዋለን? ሃይ ኢንቴንሲቲ ኢንተርቫል ትሬኒንግ ወይም HIIT ብለን እንላለን። ይህንን ሲምፕሊ ለማነጻጸር ያክል ለምሳሌ አንድ ሰው የ30 ደቂቃ ሃይ ኢንቴንሲቲ ኢንተርቫል ትሬኒንግ እና የአንድ ሰዓት ሩጫ ቢሮጥ የ30 ደቂቃው ሃይ ኢንቴንሲቲ ኢንተርቫል ትሬኒንግ ከአንድ ሰዓት ሩጫ እኩል የማቃጠል ወይም በርን የማድረግ ካሎሪን የማጥፋት አቅም አለ። ለምሳሌ ሲምፕሊ አንድ ኤግዛምፕል ልስጣችሁ። የሃይ ኢንቴንሲቲ ኢንተርቫል ማለት ነው። ሌት ሳይ አንድ ሰው ለ30 ሰከንድ ባለ በሌላ አቅሙ ቢሮጥ ብላችሁ አስቡ። ለ30 ሰከንድ ባለ በሌላ አቅሙ ይሩጥና 30 ሰከንድ ብቻ
አንድ ደቂቃ ያርፋል፣ አሁንም 30 ሰከንድ ይሮጣል፣ አንድ ደቂቃ ያርፋል፣ 30 ሰከንድ ይሮጣል። ዝም ብሎ ሩጫ አይደለም፣ ስፕሪንት ማድረግ መሸምጠጥ ነው። ከዛ በኋላ ይሄንን ለአስር ዙር ብትሰሩት በከፍተኛ ሁኔታ ስብን ታቃጥላላችሁ። በእርግጠኝነት ወር ባልሞላ ጊዜ ውስጥ ከፍተኛ ለውጥ ሰውነታችሁ ላይ ታያላችሁ። የሃይ ኢንቴንሲቲ ኢንተርቫል ክፋታቸው ምን መሰላችሁ? ክፋታቸው ስላችሁ በፖዘቲቭ አስቡልኝ። ኤክሰርሳይሱን ከጨረሳችሁም በኋላ እስከ 36 ሰዓት ካሎሪ ማቃጠላቸውን አያቆሙም ማለት ነው። ይሄም እንግዲህ ሜታቦሊዝም ሬታችንን በከፍተኛ ሁኔታ እንዲጨምር ያደርገዋል ማለት ነው። ሶስተኛው ራሳችንን ማስራብ ተገቢ አይደለም። አሁንም እዚህ ጋር የተለያዩ ኢንፍሉዌንሰሮች ወይም የጂም አሰልጣኞች ቦርጭ የመጣው ከመብላት ነው፣ ስለዚህ መብላትህን ካቆምክ ቦርጭ ይጠፋል የሚል አይነት አባባል ይናገራሉ። ይሄ የኒውትሪሽናል ሳይንስን በደንብ ሰውነታችንን በደንብ ባለመረዳት የሚሰነዘር ሀሳብ ነው። ይሄ ፈጽሞ ስህተት የሆነ ጉዳይ ነው። ለምንድን ነው ስህተት የሆነው? እንግዲህ ሪዝነብል ሆነን መነጋገር መቻል አለብን። እርግጥ ነው አንድ ሰው ስብ ለመቀነስ ካሎሪ ዲፊሲት ማድረግ አለበት ወይም የሚመገበውን ካሎሪ መቀነስ አለበት። ይሄ ማለት ግን ሰውነታችንን እስከ ማስራብ ድረስ መሄድ አለበት ማለት አይደለም። ለምን? ሰውነታችን በከፍተኛ ሁኔታ ራሱን በሚያስርብበት ጊዜ ሰውነታችን አደጋ ውስጥ እንዳለ በማሰብ እርግጥ ነው ሰውነታችን ውስጥ ያሉትን ፋቶች በርን እያደረገ ምን ሊያደርግ ይችላል? ሊጠቀምባቸው ይችላል ቶሎ ቶሎ። ኦኬ፣ እድሜ ልካችንን ተርበን እንቀጥላለን። የሆነ ታይም ላይ ወደ ሬጉላር አመጋገባችን በምንመገብ ሰዓት በፈጣን ሁኔታ ከሌላው ጊዜ በባሰ ሁኔታ ምን ጌን እንድናደርግ ያደርገናል? ፋትን ጌን እንድናደርግ ያደርገናል። ይሄ ደግሞ ከጥቅሙ ይልቅ ጉዳቱ በጣም ያመዝናል ማለት ነው። ተግባብተናል? ይሄ ብቻ አይደለም። ምንም እንኳን ወደ በፊቱ አመጋገባችን ባንመለስ እንኳን ሰውነታችን ይሄንን የስታርቪንግ ሞድ ወይም የመራብ ሁኔታ አዳብት እያደረገ ይመጣል። የሰው ልጅ ሰውነት እጅግ በጣም መጥፎ ነው። መጥፎ ነው ስላችሁ አሁንም በኔጌቲቭ ማሰቢያ አይደለም፣ ከምንፈልገው ነገር አንጻር ማለት ነው። ይሄ ማለት ምን መሰላችሁ? ከችግሮች እና ከሁኔታዎች ጋር ቶሎ የመላመድ እና የመጣበቅ ባህሪ አለ። ስለዚህ ረሃቡን ይለምደውና ያንን ሜንቴን ያደረገ አኗኗር ወይም ደግሞ የሰውነት ስርዓት ይቀርጻል። ከዛ በኋላ በጣም ከባድ ይሆናል። ሶ ካላስራብን ግን ምን ማድረግ አለብን? የምንመገባቸውን ምግቦች ዋይዝሊ ወይም በብልጠት መምረጥ መቻል አለብን። ለምሳሌ ከፍተኛ ፕሮቲን ያላቸውን የአመጋገብ ሂደቶች መከተል። ለምን? ከፍተኛ ፕሮቲን ያላቸው ምግቦች እንዴት ነው የሚረዱን ካላችሁ፣ ከፍተኛ ፕሮቲን ይዘት ያላቸው ምግቦች ምን እንላቸዋለን? ሃይ ተርሚክ ኢፌክት ያላቸው ምግቦች በማለት እናስቀምጣቸዋለን፣ ወይም ደግሞ HTP በማለት እናስቀምጣለን። ይሄ ማለት ምን ማለት ነው? እያንዳንዱ ምግብ ከተመገብን በኋላ ይፈጫል። ይሄንን ለመፍጨት ደግሞ ሰውነታችን ኢነርጂ ያደርጋል፣ ጉልበት ያወጣል። ሁሉም ምግብ በእኩል ጉልበት ይፈጫል ማለት አይደለም። ከየትኛውም ምግብ በዚህ ኢንዴክስ ብናስቀምጣቸው ፕሮቲኖች በከፍተኛ ሁኔታ የመፈጨት ቴንደንሲ ያላቸው በከፍተኛ ኢነርጂ። ስለዚህ አንድን ፕሮቲን ለማቃጠል ምናልባት ከዛ ፕሮቲን ከምታገኘው ጉልበት በላይ ታቃጥላል። ስለዚህ ፕሮቲኑን ወይም ጠቃሚ ነገሩን እንጂ ተጨማሪ ኤክስትራ የሆነ ጉልበት አታገኝ። ስለዚህ ፕሮቲኖች ይሄንን ይረዳሉ፣ ግን በጣም የተጋነነ ኦቨር ፕሮቲን መመገብ አለባችሁ ማለት አይደለም። ተግባብተናል አይደለ? ይሄ በተቆጠበ ሁኔታ መሆን መቻል አለበት ማለት ነው። ስለዚህ ከመራብ ይልቅ ፕሮቲንን መምረጥ፣ ከዛ በተጨማሪ ደግሞ እንደ ካርቦሃይድሬት የሆኑ ምግቦችን ደግሞ በጣም መቀነስ ያስፈልጋል። ምክንያቱም ያለምንም ኢነርጂ ወይም በቀላሉ አፋችን ውስጥ ለምሳሌ ነጭ ዳቦ ብንመገብ ልክ እንደተመገብነው አፋችን ውስጥ አማይሌዝ በተባለ ኢንዛይም ወዲያው እየተፈጨ ይመጣል ወይም ይፈጫል፣ ያለምንም ጉልበት ያለምንም ኢነርጂ ማለት ነው። ስለዚህ ይሄ ምን ያደርገናል ማለት ነው? ብዙ ካሎሪ እንዳናቃጥል ያደርገናል። ስለዚህ ሰሌክቲቭ የሆነ አመጋገብ መከተል ነው። ሶ ፕሮቲኖችን ከፍ ማድረግ ይሄ ማለት ኦልሞስት በቀን ውስጥ ከምናገኘው ካሎሪ እስከ 30% የምናገኘውን ካሎሪ ከፕሮቲኖች ማድረግ ማለት ነው፣ በቁጥር ብናሰላው። ስለዚህ ይሄ ማድረግ ነው። ከዚህ በተጨማሪ የአልኮል መጠጦችን፣ ሶዳ ድሪንኮችን ወይም የለስላሳ መጠጦችን፣ ሹገሮችን ማስወገድ ያስፈልጋል። ሌላኛው በቂ የሆነ እንቅስቃሴን በቀን ውስጥ ማከናወን። ይሄ ማለት ምን ማለት ነው? ቀኑ ሙሉ የሆነ ቦታ ላይ ስታክ አድርገን ወይም ተቀምጠን ተኝተን ውለን የሆነች ሰዓት ሄደን ጂም ውስጥ በከፍተኛ ሁኔታ ስለፈጋን ለውጥ ይመጣል ማለት አይደለም።
ምክንያቱም አብዛኛውን የቀኑን ሁኔታችንን በምን ውስጥ ነው ያሳለፍነው? በጣም ደካማ በሆነ እንቅስቃሴ ውስጥ ነው ያሳለፍነው። ስለዚህ ሂደታችንን አይረዳንም። ከዚህ ይልቅ ምን ማድረግ ያስፈልጋል? በቀን ውስጥ በሚኖረን ጊዜ መንቀሳቀስ፣ መዟዟር። ለምሳሌ ለረጅም ሰዓት ተቀምጠን የምንሰራ ከሆነ አላርም ሞልተን ሊሆን ይችላል፣ ወይም በየአንዳንድ ሰዓቱ ሊሆን ይችላል። መንቀሳቀስ፣ ከዛ ወደዚህ ከዛ ወደዚህ ማድረግ፣ ስትሬቺንጎችን መስራት አንደኛ ዲፎርምድ የሆነ ወይም የተበላሸ ቅርጽ እንዳይኖረን ያደርጋል። ከዛ በተጨማሪ ደግሞ ሜታቦሊዝማችንን ለማፍጠን እጅግ በጣም ይረዳናል። ወክ ማድረግ ሊሆን ይችላል፣ ከሊፍት ይልቅ ደረጃዎችን መጠቀም ሊሆን ይችላል፣ ወይም አጫጭር የሆኑ የእንቅስቃሴ ወይም የታክሲ ቦታዎችን በእግር መሄድ ሊሆን ይችላል። እነዚህ በከፍተኛ ሁኔታ ካሎሪ ተጨማሪ ካሎሪ እንድናቃጥል ይረዱናል፣ ሜታቦሊዝማችንንም ለማፍጠን ያደርጉናል ማለት ነው። ከዚህ በተጨማሪ ሌላው ምንድን ነው? በቂ የሆነ እንቅልፍን መተኛት ነው። በቂ የሆነ እንቅልፍን መተኛት በብዙ ረገድ እጅግ በጣም ጠቃሚ ነው። በቂ እንቅልፍ የምንለው ምን ያህል ነው ካልን ከ7 እስከ 8 ሰዓት አንድ ሰው መተኛት መቻል አለበት። በቂ እንቅልፍ ስለተኛ ሰው ይወፍራል ብላችሁ እንዳታስቡ። አንድ ሰው እንቅልፉ ሲዛባ በሰውነታችን ውስጥ ያሉትን ሆርሞኖች እንዲዛቡ ያደርጋል። ለምሳሌ በጣም የሚጠቀሱ ሁለት ሆርሞኖች አሉ፣ ሌፕቲን እና ግሪሊን እንላቸዋለን። ሰው እንቅልፉ በሚዛባበት ሰዓት እና በቂ እንቅልፍ በማይኖርበት ሰዓት የሌፕቲን ምርቱ ይቀንሳል፣ የግሪሊን ምርቱ ይጨምራል። ይሄ ማለት ያ ግሪሊን የተባለው የረሃብ ሆርሞን ነው። ስለዚህ ቶሎ ቶሎ እንዲርበን ያደርጋል፣ ተጨማሪ ካሎሪ እንድንመገብ ያደርገናል። ያ ደግሞ ፋትን ለማከማቸት ያደርጋል። ከዚህ በተጨማሪ የኮርቴዞል ምርትን በከፍተኛ ሁኔታ ከፍ እንዲል ያደርጋል። ከፍተኛ ኮርቴዞል አለ ማለት አሁንም ከፍተኛ የሆነ የስብ ክምችት ይኖራል፣ ሜታቦሊዝምህ ወረታች በጣም ያሽቆለቁላል ማለት ነው። ከዚህ በተጨማሪ እንግዲህ ውሃ፣ በቂ ውሃ መጠጣት ይህንን ፕሮሰስ ለማፍጠን ይረዳቸዋል። እንደ አጠቃላይ እንግዲህ እነዚህን ተግባራት የምታከናውኑ ከሆነ በበቂ ሆነ ሁኔታ ስብን ማቅለጥ ትችላላችሁ ማለት ነው። ስለዚህ ስባችሁን ለማቅለጥ እነዚህን ነገሮች በአግባቡ ትጠቀሙ፣ በብዙ ታተርፋላችሁ። ላለው ስለተከታተላችሁኝ ከልብ አድርጌ አመሰግናችኋለሁ። መልካም ጊዜ እንዲሆንላችሁ ተመኘው። ባባይ